ራስን ትኩረት ስለነፈክ ነው። አት ባካ አቅቶኛል። ከኔ ምን እንደሚጠበቅ ይገባኛል። ግን እኔ ተራረኛ ነኝ። አንድ ታሪክ ላጫውተ የተስፋ የመተማመን የእምነት ታሪክ እግዚአብሔር ለኛ ያሰበውንና ያቀደውን መረዳት ባቃተን ጊዜ እንዲህም ሆነ። መሳፍንት ይፈርዱበት በነበረ ጊዜ ሰዎች ሁሉ በስግብግብነት ተዘፍቀው ሁሉም ያሻውን ሲፈጽም በእስራኤል ምድር ረሃብ በሆነበት ጊዜ አንዳንዶች ረሃብን ለመሸሽ ወደ ሌላ ምድር ተሰደዱ። አንዳንዶችም ጣዖት ወደሚመለክበት ወደ ሞአብ ምድር። ግን ሞአብም ቢሆን የተሻለ ሆኖ አልጠበቃቸው። አዝርዕት ፍሬ አፈሩም። ሰዎችም በስቃይ ተንገላቱ። ምክንያቱም ዝናብ የሚባል ነገር አልነበረምና። ሁሌም ትናፍቀኛለህ። ትላንት ማታ አንድ ታምር ተገለጸልኝ። በልቤ አንድ መዝሙር ተቀረጸብኝ። እግዚአብሔር ብቻ በልቤ ሊያኖረው የሚችል መዝሙር። አቤሜሌክ፣ ሁሌም አንተን የሚያስጭለኝ መዝሙር። ለብዙ ጊዜያት ነፍሴ ሰላምን የምታገኝ መስሎ አይታየኝም ነበር። አሁን ግን ጌታ ያንን ሰላም አጎናጸፈኝ። ትውስታህን እንድችል እንድሸከም አደረገኝ። ባሌ እወድሃለሁ። እግዚአብሔር ሆይ ለሰጠኸኝ መስሙር ምስጋና ይገባል። ለሰጠኝ መጽናናት ምስጋና የላቀ ነው። ልክ እንደኔም ለቤተሰቦች መጽናናትን ትሰጥ ዘንድ እለምንሃለሁ። በዚህ ምድር ምንም አይበቅልም። ልጆቼም ቀንና ማታ በርሻቸው ይለፋሉ። ያም ሆኖ ምንም አያበቅልም። ራብ ጎቶናል።
ግን ቢሆንም ተስፋ አንቆርጥ። የኔ ልብ ጠግ ነው። ምድራችንም እንደምትባርክ አውቃለሁ። እባክህን ጌታ ሆይ ምድራችንን ባርካት። በዚህ ምድር እንዴት ተገኘሽ? እግዚአብሔር ወይ በዚህ ምድር ይህን የመሰለ ቆንጆ ነገር ይበቅላልን? ናኦሚ ቶሎ ነይ ኬሊዮን! እኔ ልቀፍ። እግዚአብሔር ወይ ህልም ይሁን። እማዬ ይህ ህልም አይደለም፣ የቤተሰብ እርግማን ወርዶበታል እንጂ። አንቺ ነሽ እንዲህ ያደረግሽው፣ ካለ ፈቃዳቸው አልፍተሽ። ምግብ የሚባል ነገር ባፋቸው ዘር ሳይል ቀንና ማታ እያረሱ እግዚአብሔር ምን ነው ይህ እንዲሆን ፈቀድክ? ወደዚህ ምድር መምጣት አልነበረብንም። ምን ነው በቤተልሔም በቆየ? እንደገና ከተማ መውጣቱ እንዴት ደስ ይላል አይደል? አንዳንዴ ቦታ መቀየር እኮ ጥሩ ነው። ችግርሽን ለቅጽበትም ቢሆን እንድትዘነጊው ይረዳሻል። ወፍራም አብራም ብትመጣ ጥሩ ነበር። ከሊዮን ከሞተ አሁን 10 ወራት አልፎታል። እሷ ግን አሁንም ከቤት መውጣት አልፈለገችም። ሁላችንም ሀዘናችን የምንገልጸው በተለያየ ነው። ምን ነው እሱን ቦርሳ መልሰሽ ያስቀመጥሽው? እንደው ዝም ብዬ ተመኝቸው እንጂ እሱን የምንገዛበት ብር የለም። አይዞሽ ሩት፣ በቂ ብር አለን። የምትፈልጊውን ሁሉ መግዛት ትችያለሽ። ኧረ ይበዛል ሩት፣ የምትፈልጊውን ሁሉ ምረጭ። ይሄ እንዴት ነው? እኔን አትጠይቂ፣ የምትወጂውን ሁሉ ግዢ። እሺ በል እሱን ውሰጂ፣ አይንሽን ጎላ ያደርገዋል። ለአማልክቱ ምስጋና ይግባቸው። ናኦሚ ዛሬ እንዴት ወደ ከተማ ወጣ? ቤዝ፣ ሁለታችን እስቲ ዘና እንበል ብለን። እንዳንቺ አይነት ሴት እኮ ወደ ከተማ ወጣ መታየት የለባት። እኔ ባሌና የበኩር ልጄ ሞቶብኝ ቢሆን ኖሮ ወደ ቤተ መቅደሱ ሄጄ ለአማልክቱ ጸሎት አደርስ ነበር። የኔ አምላክ ግን በቤተ መቅደስ አይደለም ያለው፣ በልቤ ውስጥ እንጂ።
አሁንም ማሳሽ ብዙ ፍሬ እንዳላፈራ ሰማሁ። ማሎንም ምንም እንደማይነካው ተስፋ አድርጋለሁ። አለበለዚያ ግን እንዴት አድርገሽ ነው ልጄን የምታስተዳድረት? እግዚአብሔር አለ። ይሁና። አለበለዚያ ግን ልጄ በችግር አረንቋ ካለባል ኑሮ እንድትገፋ አልፈልግም። በይኔ እራት መቼም እራሱ ላይ ምናልባት እግዚአብሔር ያበስልላችሁ ይሆናል። ለአማልክቱ መስዋዕት ማቅረብ ልጀምር እንዴ? ማሳችን በደም ስለተጥለቀለቀ ብቻ ፍሬ ያፈራ። መሉን ለምሳሌ በየቀኑ ያርሳል፣ ግን ይሁን ምንም አያበቅልም። መሉ ከቆመበት እርሻ እኮ እንደ ሌሎች አማልክት ተብዬዎች ማላክም ቢሆን ለእኛ ችግር መልስ አይልም። ታዲያ ለምንድን ነው ይኸው ባለሽበት ያልተባረክሹ? እኔማ ተባርኪ ያለሁ። ይኸው ልጄ አንቺ በሚስትነት አመቶልኝ የለም። እስቲ ኦርፋ አራት አብረን እንድናበስል እንጠይቃት። እማ አንቺ ወደ ቤት ግቢ፣ እኔ ስራዬን ጨርሼ እመጣለሁ። እኔ አይደለሁም የደከምኩት፣ የማርሰው እርሻ ለጊዜው ነው እንጂ እግዚአብሔር ጥሩ ቀን ያመጣል። ከሌሆንንም እንዲህ ነበር ያልሽው። አይዞ እግዚአብሔር አለ። እግዚአብሔር ልንሸከም የማንችለውን እኮ አይሰጠንም። ታዲያ እግዚአብሔር ይሸታል። ጠንክሬ እየሰራው ነው፣ ለቤተሰቦችም መልካም ነኝ ልክ እንደ አባቴ። ታዲያ እግዚአብሔር ለመባረክ ከኛ የሚፈልገው ነገር ምንድን ነው? እግዚአብሔር ከኛ የሚፈልገው እምነታችንን በእሱ እንድናደርግ ብቻ ነው። እምነት አልሽማይ የሚወረስ ምናልባት እኮ የሞዓብ ምድር ሰዎች እውነታቸውን ሊሆን ይችላል። አሉ እንዲህ አትበል። እግዚአብሔር እውን ነው። የእኛ አምላክ እንዲህ የምትለው አይደለም፣ የእውነት አምላክ ነው። እና ልጄ ማህሉን እምነትህን ጠበቅ አድርግ። እኔ እኮ ይህ ቤተሰብ የተረገመ ነው ብያለሁ። እማዬ እንዲህ ስትይ እንዳትሰማሽ። ኑሐሚን የኔ እናት አይደለችም። ካሁን በኋላ ኬሊዮን ከሞተ በኋላ ልጄ ብላ እንዳትጠራኝ አስጠንቅቂያት ነበር። ወደ ቤተሰቦቼ ለመመለስ እገደዳለሁ። ጥለሽን ልትሄጂ ነው? ለኑሐሚን ያለብንን ግዴታ ዘነጋሽ። ሆነ ቤተሰቦቿ መሆናችንን አትዘንጊ። ግዴታ ብሎ ነገር የለብኝም። ኑሐሚንም ሆነች እስራኤላውያን በጠቅላላው የእኛን እምነት አያውቁ። ለዚህም ነው ቤተሰቡ እንደዚህ በእርግማን የሚማቀቅ። ኑሐሚን ለእኛ በጎ ሰው ነበረች። በምን ቀን ጎደሎ ይሆን ቤተሰቦቼ ከዚህ ቤተሰብ ጋር በትዳር ያቆራኙ? ኑሐሚን ለአንቺ የማትሆንልሽ ነገር እኮ የለም። ሩት፣ እንደ ተረዳሁት ምን አላትና ልትረዳኝ ትችላለች? ኦርፓ፣ የምራትነት ግዴታችን እኮ ነው። ለእሷ በጎ ልንንላት ይገባል። በትዳር ልጆቿ እኮ ነን። ይህን የምናደርገው ልክ ወይም ግዴታ ስለሆነ ብቻ ሳይሆን ባህሉ፣ ወጉ፣ ህጉም ስለሚያስገድደን ጭምር ነው። የሞዓብ ምድር ህግ ማ አንቺ ልትሰብኪኝ አልችኝ። አንቺን ብትሆኝ ለአማልክቱ መስዋዕት ስታቀርቢ አላይሽ። እሷ እኮ ፍቅርና ድጋፋችንን ብቻ ነው የምትሻው እንጂ ባዕድ አምልኮን አይደለም። በእሷ ታዛ ስር እስካለን ድረስ ባዕድ አምልኮን አንፈጽምም። እንግዲያውስ የእሷ ታዛ ጥንቅር ብሎ ገደል ይግባ። ወደ እምነቴ እጓዛለሁ። እንደው ግን አንቺ ከአማልክቱ በላይ ለምን ማሰብ ከበደሽ? የተሻለ ነገር የታለ? ማሉ
አሁንም ስራ ላይ ነው። እስቲ አንቺ ገብተሽ አናግሪው ከሰማሽ። ናስቲ ግባና ከኛ ጋር ምግብ ተቋደስ። ማሎን እባክህን። ምቺውን የቤተሰብ የሚያልፍለት በቅርቡ ያልፋል። ከዚህ ዘመን በኋላ አይዘልም። መቼ ነው ታዲያ ይህ ዘመን የሚያበቃው? ሳስበው አሁንስ እናንተ ሰዎች ልክ ናችሁ ለማለት እዳዳለሁ። ማለት ቤተሰባችን መረገሙን ስትነግሩ እኔ አላምንም። ምስኪኖችን ለአምልኮት የሚያርዱ ሰዎች ሌሎችን የተረገማችሁ ናችሁ ለማለት በቃቱም የላቸው። እኔማ አሁንስ ቸገረኝ። ከፈለክ እኔም ብሆን ግርድና ገብቼ። በፍጹም አንቺማ እንደዛ አትሁኝ። አረ እኔም አውቄ ነው እንደዚህ ያልኩት። ሁሉም ነገር ጥሩ ይሆናል። አሁንስ እናቴ መሰልሽ። ናሽ ወደ ውስጥ እንግባ። እርሻው መቆየት ይችላል፣ እራት ግን አይቆይም።
እግዚአብሔር ወይ! ለምን? ለምን እኔን አስቀረኝ? ቄስ ብሎ ነገር የለም። ለዚህ እኮ ነው ቤተሰቧን ሁሉ ያጣችሁ፣ አማልክቱን አስቆጥታ። አፍራ ነይ እስቲ። እዚህ ሁሉንም ነገር እሷ ታጫውታችኋለች። እሷ ምራቷ ነበረች። እረ ቤዛ፣ ምስኪን ወላጆችሽ ልክ እንደኔ መቼም ግራ ገብቷቸዋል፣ ለዚህ መናጥ ቤተሰብ ስለዳሩሽ። ደግነቱ አንቺም ወይም ሩት አለማርገዛችሁ። አንድ ቀንማ እኔ መልሼ የማግባት አይቀርም። አዎ ታገቢያለሽ። ሁለት ማህፀነ ለምለም ሴቶች በአንድ ቤት ውስጥ ፍሬ ሳታፈሩ እስካሁን መቼም እርግጠኛ ነኝ። ኑሐሚን ከዚህ ስህተቷ ተምራ ከአማልክቱ ጋር ሰላም መፍጠር አለባት። እማዬ ሩት፣ ባልሽ ባዶ እጅሽን ትቶሽ ለዘላለም አርፏል አይደል? በዚህ ላይ ሁለታችሁም ልጅ የሚባል የሚጠራችሁ የለም። ታዲያ ይህ እርግማን ካልተባለ ምን ሊባል ነው? እማዬ በቃሽ። እስቲ መናገር ይፈቀድልኝ። እንዴት ኑሐሚን? ሩት ዝም ብላ የሰማቻችሁ ለአንቺ ካላት አክብሮት ነው። እንድነትነትሽ አንቺ ግን ለእኔ እናቴ ስላልሆንሽ ቤተሰቤም ሆነ አምላኬ በክፉ ስታነሽ ዝም የምልሽ አይምሰልሽ። ቸሮሪ ካፊስ ስለማይወጣ እባክሽ አፍሽን ሰብስቢ። መልካም ቀን ይሁንላችሁ ዘንድ እጸልይላችኋለሁ። ልጆች፣ ጌታ ወይ ምን ነው ችላ አልከኝ? ምን ነው ይህንን በኔ ላይ ያመጣ? ባሌ ወደዚህ ምድር ተከትዬ የመጣው ግዴታ ስለነበረ ይህ እንደሚሆን በፊትም ታውቆኝ ነበር። ግን ልጆቼን ለምን ጥፋቱ የኔ ሆኖ ሳለ ምን ነው ልጆቼም በሞት ነጠቀኝ? ጌታ ወይ አልገባኝም። እማዬ ምን ነው ደህና አይደለሽም እንዴ? ደህና ነኝ ደህና ነኝ። መጣሁ። ኑሐሚን፣ የአቤሜሌክ ሚስት፣ የቤተልሔሟ እኔ ካሌብ እባላለሁ። የታንያ የጓደኛሽ አገልጋይ ነኝ። በልጆችሽ ሞት ሀዘኗን እንድገልጽላት ነው የላከች። ቀድማ ልትልከኝ ነበር ሀሳቧ፣ ግን በቅርቡ ነው የልጆችሽ ሞት የሰማችው። ለታንያ ምስጋናዬን አቅርብልኝ፣ መልካሙን ሁሉ እንደምመኝላትም ግለጽልኝ። ያልሽኝን ሁሉ አደርሳለሁ። ለምን ወደ ቤት አትገባም? ምግብ ተቋድሰ ትሄዳለህ። ብቆይ ደስ ባለኝ ነበር፣ ግን እቸኩላለሁ፣ መሄድ አለብኝ። ካሌብ፣ ግን ታንያ እንዴት ናት? አረ ደህና ናት። ያው አሁን ረሀቡም አልፏል፣ እግዚአብሔር በበረከቱ ደርሶልናል፣ ምድራችንንም ባርኳታል። በእውነት ተአምር ነው። በእውነት በጣም መልካም ዜና ነው። ስለ አጽናናችን ለታንያ ምስጋና ይናደርስልኝ። ካሌብ፣ መንገድህ ከእግዚአብሔር ጋር ይሁን። ኑሐሚን፣ ምስጋና ላንቺ ይሁን።
ኦ ጌታ ሆይ ምስጋናዬ ለአንተ ይድረስ። በሕዝቤ ላይ ምሕረትን ስላወረድክ ምንም እንኳን ምሕረትን እነሱ ባይሹት። ይኸው ያንቺ አምላክ ሕዝቦቹን ምሕረት አወረደላቸው ማለት ነው አይደል? ይኸው ረሃቡም ተሸኘ። ይህ ታላቅ የምሕረት ምልክት ነው። ኦርፓ ምን ነው? ምን ሆነሻል? እኔ ምን ነካሽ ኦርፋ? በእውነት ተጸጽቻለሁ ተጸጽቻለሁ በጣም እናታችን እንደዛ ስላመናጭቀች፣ ከዛም በላይ ከእርሷ ጋር ተደምሬ ስለጠላውሽ ተጸጽቻለሁ። ኦርፋ አይዞሽ፣ በዚህ ላይ ገረዴም ስላልሆንሽ ልትንበረከኪልኝ አይገባም። አንቺ ለእኔ መልካም ሆነሽ ቆይተሻል። እኔ ምንም እንኳን የማይገባኝ ቢሆንም አንቺ እኮ በጎ ልብ ያለሽ ሰው ነሽ። ጥሩ ልብ ነው ያለሽ። ምናልባት ፍቅሬን በቅጡ አልገለጽኩልሽ ይሆናል። ካሁን በኋላ ግን ፍቅሬን ለግስሻለሁ። ለዘላለም ታዛዥሽ ለመሆን እምላለሁ። ለእኔ ቃለ መሐላ ልትገቢልኝ አይጠበቅም። ፍቅሬም ሁሌም ከአንቺ ጋር ነው። አሁን የጸጸት ወሬያችንን ትተን ስለ ራበን እንግባና ማዕድ ቁጭ እንበል። እማዬ እንዲህ መሆኑ አገርሞኛል። እሩት እንዲህ ተቆጥተሽ እንኳ አይቼሽ አላውቅም። እረ ፊትሽን ባየሽ እንትን መሰልሽ እኮ። አስቀያሚ መሰልሽ ለማለት ነው? አዎ። ጌታ ሆይ ይህን ምግብ ስለሰጠህን ምስጋና ይድረስ። እኔም ሁለት ቆንጆ ልጆችን ባርክልኝ። አሜን። ነገ ለጉዞ መነሳቴ ነው። እግዚአብሔር ወደ መጣሁበት ምድር እንድመለስ ያዘዘኝ ይመስለኛል። በእስራኤል ምድር ረሃቡ አብቅቷል። እናም ወደ ቤተልሔም እመለሳለሁ ብያለሁ። ሰላምን በዛ እሻለሁ። እኔ እስማማለሁ። በአዲስ ከተማ አዲስ ጅምር መልካም ነገር ነው። ኦ ሩት፣ አንቺማ ከሚገባው በላይ ለእኔ ደክመሻል። በእኔ ሀገር በዚህ በሞሃብ ምድር ላይ ያለው ህጋዊ ግዴታሽ ዋጋ አይኖረውም። እናም ከኔ ጋር ወደ እስራኤል እንድትሄዱ አትገደዱ። እኔማ አብሬሽ እመጣለሁ። አብረንሽ እንሄዳለን። አይ እዚሁ ወገኖቻችሁ ባሉበት ቆዩ። እኔም ወገኖቼን ለመፈለግ ወደ ቤተልሔም አቀናለሁ። እኛ እኮ ቤተሰቦችሽ ነን። እናም እንደ ቤተሰብ አብረንሽ እንሆናለን። አይ ሩት፣ እማዬ እኛ እኮ ከአንቺ ጋር መሆን እንፈልጋለን። ኑሐሚን ቤተልሔም ምን ትመስላለች? ኑሐሚን ምን ነው ጭንቅ ያለሽ ትመስያለሽ? አይ ይህ ነገር ልክ አይመስለኝም። ላረገው አልችልም። ግድ የለሽም ይሆናል። እናም ዝም ብለን መንገዳችንን እንቀጥል። አይሆንም፣ ይህን ማድረግ አይቻለኝም። ከዚህ በላይ እንዳትከተል። ወደ ወላጆቻችሁ ተመለሱ። አይሆንም፣ እኔማ አልመለስም። ከእኔ ጋር ወደ ቤተልሔም ብትሄዱ
ከዛ ምንም ተስፋ አይኖራችሁ። እኔ ግን አይዟችሁ ምንም አልሆነ። ይህ የኔ ብቻ ሸክም ነው። የኔ ብቻ ምንም አይነካኝም። እናንተ ግን ወደ ቤተሰቦቻችሁ ተመለሱ። ህይወታችሁን አሃዱ ብላችሁ እንደገና ጀምሩ። እማዬ እሩት እማዬ አትበይኝ፣ እናትሽ አይደለሁ። ለእኔ ብለሽ ብዙ ለፍተሻል። ከዚህ በላይ ምንም እንድታደርጊልኝ አልጠይቅሽም። ወድሻለሁ። ይኸውልሽ ይህ ተመልከሽኝ እኮ ነው የምልሽ። እኔ ምንም ላረግልሽ አልችልም። ልጆቼ ሞተውብኛል። ልጅ ብሎ ነገር የለኝም። ምንም ላረግልሽ አልችልም። እንደው በተአምር እንኳን ሌላ ወንድ ልጅ ብወልድ እሱን ጠብቀሽ ማግባት ይቻልሻልን? እጠብቃለሁ። አሁን ነው እንደዛ የምትዩ? ለማግባት እድላለሽ። እኔ ግን ወደ ቤተልሔም ተመልሼ የእግዚአብሔርን ጸጋ እሻለሁ። እስካሁን ግን እሱን እንዳስቀየምኩት ይሰማኛል። ስለዚህ አይዞሽ፣ እኔ ምንም አይነካኝም። እኔ መንከባከብሽን አቁሚ። አንቺ በሆነ ቸር ሰው ነሽ። ከአንቺ ያገኘሁት ደግነትና ፍቅር ሁሌም አብሮኛል። አውቃለሁ ይህ ነገር ከባድ ነው። አይ እኔማ አልመለስም። እሷ እኮ አልፈልግም ተመለሱ እያለች ነው። ብቻ እናት እኮ ሁሉን ነገር ያጣች የነጣች ናት። እሷን ቢብትልም እንክብካቤ ትሻለች። ብቻን ከሆነች እኮ ብዙም አትቆይም፣ ትሞታለች። አንቺም ቢሆን መጨረሻሽ ሞት ነው። ወደ ማታውቂው ምድር ሄደሻል። ኦርፋ እኔ ማድረግ ያለብኝን አድርጋለሁ። ቤዛ ናችሁ ምን ልበላት? ከኑሐሚን ጋር ሄዳለች በያት። ባልጅንም እንዳልቀረ አስረቻት። እማዬ ቆይ ምድር ተመልሽ አትበይኝ። እኔ እንደሆነ አንቺን ጥዬ አልመለስም። አብረሽ እሄዳለሁ። በቃ በሄድሽበት እሄዳለሁ፣ በምትኖሪበት መኖሪያዬን አደርጋለሁ። ህዝቦችሽ ህዝቦች ይሆናሉ፣ አምላክሽም አምላኬ ይሆናል። ሩት በእውነት የተባረክሽ ነሽ። Thank you.
መንገዱ ረጅምና አድካሚ ነበር። ሁለቱ ሴቶች ደከማቸው። ያላቸውን ንብረት ጨርሰው ባዶ እጃቸውን ቀሩ። ወደ አዲሱ ቤታቸው ሲያመሩ እስራኤል ምድር የእግዚአብሔርን በረከት ለመሻት። በሕይወቴ እንደዚህ ፍሬ ያካበተ ሰው ካየሁ ቆየሁ። እኛስ እንደዚህ ምርታማ እንሆናለን ብለሽ ታስቢያለሽ? አይ እኛ ማን አለን ብለሽ ነው እርሱ የሚያበላ። አንቺ በአሁኑ ሰዓት ፍሬ ማፍራሽ ጊዜሽ ነበር። ወደ ሌላ ሰው ማሳ ሄደሽ ከመሻትሽ በፊት ትንሽ እንዴ ተመልሰሽ መጣሽ? እግዚአብሔር የተመሰገነ ይሁን። ልጄ ነሩትን ተዋወቂ። ወደ እስራኤል ምድር እንኳን ደህና መጣሽ። መቼም እንደ ተራባችሁ ይገባኛል። ኑ ኑ ቤታችሁ ላድርሳችሁ፣ ምግብ ልግዛና ላብስልላችሁ። በእውነት በጣም ነው ደስ ያለኝ። እኔ አለሁላችሁ። ቤቱን ቆንጆ እናደርገዋለን። አይዞሽ። እንዴት ንፍቅ አድርገሽ የነበረው መሰለሽ? እግዚአብሔር ወደ ሀገርሽ እንዲመልስሽ ጸልይ ነበር። ኑ አሜን። የልጆች ሞት ስሰማ በጣም ነበር ያዘንኩት። መልክተኛን ይሆኑ ነበር የላኩት። አየኔ ነገር ዳቦ አለ። ኑ አሜን። መቼም ብዙ መከራ እንዳየሽ ይገባኛል። መጥቼ ላጽናናሽ አብሬሽን መከራን ለመቋደስ ፈልጌ ነበር። አዎ አየሁት። ፈገግ አልሽ። ኑኃሚን ሳቅሽ እንደው እንደናፈቀኝ ቆንጆ ሳቅ። ልጄ፣ እቺ ሴት ስትስቅ ድቅድቅ ጨለማን ብርሃን ታለብሳለች። ኑኃሚን እንኪ ውሃ በቃ ራኒ ብለሽ አትጥሪኝ። ኑኃሚን አትበይ። ኑኃሚን ማለት እኮ ደስታ ማለት ነው። እኔ ግን ደስታ የራቀኝ ያጣው የነጣው ነው። ማራ በሉ። ባዶዬን ተመልሻለሁና እግዚአብሔር አዋርዶኛል። አሁን እኮ በሀገርሽ ምድር ነው ያለሽው። አይዞሽ፣ እግዚአብሔር ባንቺ ላይ ጸጋውን ያኖራል። እባክሽ ተይኝ ታንያ። በቃ መሄድ አለብኝ። እኔ እኮ ላስቀየምሽ አልነበረም። አይ አይ፣ አልተቀየምኩም። ብቻ ወደ ሀገርሽ በመመለስሽ ደስታዬን መቆጣጠር አቅቶኝ እንጂ። አንቺንም እንደዛው ሩት። Thank you.
ለቤቴ በቃ እግዚአብሔር ይመስገን ይሁን። ይቅርታን በእኛ ላይ አርከው ለኔ እንኳን ባይሆን ይቅርታን በርት ላይ አምሩ። እንደምን አደርሽ? ልብስ ቀየርሽ እንዴ? ቀሚሴ ስለተቀደደብኝ እኮ ነው። አሁን ጊዜው ደርሷል። ዛሬ ወደ እርሻ ሄዳለሁ እህል ለመቃረም። አሃ ሩት፣ እንደዛ አይደለም እንዴ የሚባለው? እሱማ አዎ፣ እሱ የኔ ግዴታ ነው። አይሆንም፣ አንቺማ እዚህ ቆይተሽ ቤትሽን ታሳምሪያለሽ። እኔ ባይሆን ይሄን ልርዳሽ። ደህና እንግዲህ አደራሽን ጠንቀቅ በይ። የመጀመሪያሽ ነው? አዎ። ስራው ቀላል ነው። እኔም ብቻ ቶሎ ትለምጂዋለሽ። እሩት እባላለሁ፣ የነዋሚን ልጅ። እኔ ደግሞ ስሞን እባላለሁ፣ ገብስ ጋራሚው። አቤት ይሁሉ ገብስ ሲገርም! በእውነት እግዚአብሔር በረከቱን አወዶልናል ዘንድሮ። በሚገባ እንጂ። በወቅቱ ብዙ እንደምንሰበስብ እርግጠኛ ነኝ። በእውነት በጣም ደስ የሚል ዜና ነው። ከዛ ምን እንስራ? ምን ታዘናለህ? አይ ከሚገባው በላይ ፈጽመናል። ይህ ጥሩ ነው። ጌታዬ ምን ነው?
ሴት እቺ ሴት አሳሰበች። በዚህ ላይ ደግሞ መጣ ይኮናል። የዚችን ሴት ስም ከሰራተኞች መሃል የሚያቀ የለም እንዴ? እኔ ለናገር ቢፈቀድልኝ ጌታዬ። ቀጥል ጓደኛዬ። ስሟ ሩት ነው። የኑሐሚን ልጅ ናት። ከማለዳ ጀምሮ እስካሁን ቆይታለች። ጌታዬ፣ ስራዬን ጨርሻለሁ። ወደ ቃርሚያው እንድመለስ ቢፈቀድልኝ። ትችላለህ ጌታዬ። በእህሉ ዙሪያ እንድናወራ ትኩረትህን ወደዚህ ብታደርግ። አንተ ዝም ብለህ የምትጨቀጭቀኝ ነገር አቁም። እንደውም ከዚህ ስራ አባርሬሃለሁ። ጌታዬ፣ እኔ እኮ ከዚህ ሂድ እያልኩ እኮ ነው። ይህን ነገር ለናም እነግረዋለሁ። አጎቴን የፈለግከውን በለው። ስማኝ ጌታዬ፣ ስምህ ለመሆኑ ማን ይባላል? ስምኦን ነው የምባለው። ስምኦን፣ እንኳን ደስ አለ። የአጫጆች አለቃ አድርጌ ሾሜሃለሁ። ስለ እርሻዬ ከእኔ ሰራተኞች በላይ ታውቃለህ። እግዚአብሔር ያክብሮት ጌታዬ። አንተንም እንደዛው። የኑሐሚ ልጅ ነሽ አሉ። እውነት ነው? አዎ ጌታዬ። ጌታዬ አትበይ፣ እኔ ጌታሽ አይደለሁ። ስሜ ቦዓዝ ይባላል። ግን እኮ ጌታዬ፣ ማለቴ ቦዓዝ። ካሁን በኋላ በእኔ እርሻ ውስጥ እንድትቃርሚ ያሻሽንም እንድትፈጽሚ ፈቅጄልሻለሁ። አመሰግናለሁ። ግን እኮ እስራኤላዊ አይደለሁም። ለምን ለኔ ታዲያ እንደዚህ ይራራህልኝ? ሰዎች ያልሆኑት ነገር አያስጨንቀኝም። እኔ ማንነታቸው ብቻ ነው የሚታይ። የእግዚአብሔርን ጸጋ ፍለጋ ወደዚህ ምድር እንደተሰደድሽ ይገባኛል። ለዛ ተግባርም እኔን ምክንያት ያደርግ ዘንድ ጸልያለሁ። አመሰግናለሁ። ጌታዬ፣ ስለ ቅድሙ ይቅርታ ልጠይቅ ይሻለሁ። ሂድና ዘና በል። ለምንድን ነው እኔንም ያላባረርከኝ? አንተ ጥሩ ተማሪ ስለሆንክ፣ ስለማትቸኩል፣ እንደ ሌሎቹም በተደጋጋሚ ስለማትሳሳት። አሁንም እዛ ነው ትያች ሴት። ቤንጃሚን፣ ነገ ሂደህ ሩትን ከእኛ ጋር ምሳ እንድትበላ ጋብዛት። እንጂ ጠጪ፣ እየጠማሽ ትመስያለሽ። ጌታዬ። አቤት። አባረረኝ እኮ። ለምን? ቦኤዝ ላንድ መጤ ብሎ። ማናት ያቺ መጤ? እኔ እንጃ። የሆነች ከሞዓ ምድር የመጣች ሴት፣ ኑሐሚን ከሚሏት ሴት ጋር ነው የመጣችው አሉ። ኑሐሚን መጣች እንዴ? ጌታዬ፣ ምን ላድርግ? ይመክሩኛል። አንተ ቶ እኔ ጨርሰዋለሁ። አንተ ግን ለህዝብ ያለህን ታማኝነት አሳይታ በላሽ እንዴ? አይ ጌታዬ፣ ብቆይ ይሻላል። ስራዬን መጀመሪያ ልጨርስ። ይደርሳል፣ በኋላ ይደርሳል፣ ይደርሳል። አሁን ከእኛ ጋር ተቋደሽ።
አረ ወደ ስራ ልመለስ። እየረፈደ ነው። በዚህ ላይ በቂ አልቀረም። እሺ ቆይ ቆይ። ከመሄድሽ በፊት ይህን ወስደሽ ለኑሐሚን ስጭልኝ። ቧዝ ነው ስጦታ የላከልሽ በያት። በድጋሚ አመሰግናለሁ። ቤንጃሚን፣ ምን ያህል ነው የቀረመችው? ብዙም አይደለም። ምናልባት ለሁለቱ ሴቶች ለጥቂት ቀን የሚያቆያቸውን ያክል ነው። በአፍ መስፈሪያ ጥቂት ስፈርላትና እሷ በቀረመችው ላይ ጨምር ያስጣት። እንደው አስቸገርከኝ አትበለኝና፣ እሷ ሳትፈልግ ለምንድን ነው መጨምርላት? እሷ ምሳሌ በማድረጌ ነዋ። ሩት፣ እንዴት ነበር ውሎሽ? እግዚአብሔር ባርኮናል። ማን ነው ለመሆኑ በእርሻው ቦታ እንድትቀርም ይፈቀደልሽ? ስሙ ቦአዝ ይባላል። ቦአዝ? አዎ፣ ቦአዝ የአቢሜሌክ ዘመድ ነው። እንዴት አይነት ደግ ልጅ መሰለሽ! ከልጅነቱ ጀምሮ በጣም ደግ ሰው ነው። እንደውም ጨምሮ ሰጥቶን ከቀረምኩት በላይ። በይ ኔኔ ኔ በይ ኔ ገብሱን እንፍጭ። አሁን ፍላጎታቸው ተሟልቷል። ብቸኝነቱ ግን ሩትን ያብሰለስላት ጀመር። እንግድነቷ በባዕድ ብድር አስጨነቃት። አሁን ገና ቤት አለኝ። አዎ፣ ሩት ልብሽ ምን እያስጨነቀው ነው? ማለቴ ስለሚሉን። አንዳንዴ ስራ ሲበዛብኝ እረሳዋለሁ። ስራ በሌለኝ ጊዜ ግን ሁሌም የማስበው እሱን ብቻ ነው። እግዚአብሔር ላንቺ ያለው ሰው ይመጣል። መቼም ቢሆን ብቻሽ እንድትሆኝ እግዚአብሔር አይፈቅድም። እኔ ለአገሩ ባዳ ነኝ። በዚህ በቤተልሔም ማንም ሊያገባኝ የሚደፍር የለም። ቀልቡን የገዛ ማንም ወንድ ከአንቺ ጋር ለመሆን የማይመኝ የለም። እኔማ ፍሬ አላፈራ፣ ምን እጠቅማቸዋለሁ? ገና ልጅ ነሽ፣ እንዲህ አትበይ። አንቺስ? እሺ፣ አንቺን ብቻሽን ጥዬ መቼም አላገባም። በዚህ ላይ መቸኮል ይሆንብኛል። አሁን ነው ቸኮልኩ የምትዩ? በኋላ እንዳይቆጭሽ። ምናልባት አንድ ቀን ሁለታችንንም እግዚአብሔር ይባርክ ይሆናል። አዎ፣ እሱማ ለእግዚአብሔር ምን ይሳነዋል? ይህን አካባቢ እንዳለ እናጥረዋለን። ምክንያቱም አንተ ሰው አብዳ ያለ በሌ ምን ለዛች መጤ ዝም ብለህ እህል እየሰፈርክላት ነው አሉ። ያን ካረግ እኩል ለሌሎቹም ሰራተኞች ማድረግ አለብህ። ምናልባት እንደዛ እያደረግ ይሆናል፣ ማን ያውቃል። በህጉ መሰረት እኮ ነው የሚሰራላት ለእሷም ቢሆን። ያም እንኳን ሆኖ እሷ እንቢ እያለችን ነው። እባክህ እሱን ለማስረዳት ብለህ ትንፋሽን አትጣ። ስለ ህጉም አይደለም ማወራው፣ ከህዝቦች የበለጠ ለመጤ ማላት አሳስቦኝ እንጂ። ሄደህ ስምዖንን አንድ ስር ገብስ ለኑሐሚን ስጣት፣ ከቦኤዝ የተሰጣት ስጦታ ነው በለው። ምግባቸውን ይስሩ። ይቺ ሴት በእኛ ላይ እርግማን ነው የምታመጣብን፣ የሞት እርግማን፣ በቤተሰቧ ላይ የተንሰራፋውን እርግማን። ጌታዬ፣ ዝምድና ቢኖረን ይህንን አድራጎትን ችላ የምለው አይሆንም። አንድ ቀን ሲቸግር እርዳታዬን ስትሻ ካጠገብህ እንደማልገኝ ወቅ። እባክህ እሱን ዝም በለው፣ ምንም የሚያውቀው ነገር የለም። እባክህ እሱ ጅል ቢባል ማያንሱ። ጌታዬ፣ ምን እንዳሰብክ ይገባኛል፣ ግን አደራህን ጠንቀቅ በል። ምን ነው ስለ እኔ አሳሰበ? እንደው ከተፈቀደልኝ ለምንድን ነው ለእሷ ብለህ ችግር ውስጥ ራስን የምታስገባው?
ይህን ማወቅ እኮ ያን ሀል አይከብድም። አየህ፣ እኔ ያንተ ፍቅር ይዞ አይቼ አላውቅም። ሁሌም ስራህን ነው የምታስበው። ከዛ በኋላ ጸሎትና እንቅልፍ ብቻ ነው የምታውቀው። ማን ነው ፍቅር ነው ያለ? እኔ የምወዳትን አይነት ሴት እስከሆነ አላገኘው። ስንቶቹ ሲያልፉ ሲያገርሙ፣ እስከ መቼ ነው አንተ? እኔማ እስቲ የተሻለ ከመጣ ብዬ ነው። እስቲ እሺ ይሁና። እኔ ብቻ ለአምላኪ ሁሌም የምጸልየው ውዱና ምስኪኑ ጓደኛ አይኑ እንዳይጋረድብኝ ነው። ኖሚ፣ የኔ ነገር ማራ፣ እግዚአብሔር የተመሰገነ ይሁን። ይህ ቤት አሁንስ ቤት መሰለ። ለሩት ምስጋና ይገባታል። ይህ ሁሉ የሆነው በሩት ነው። በእውነት ጥሩ ሰው ናት ለአንቺ። በእውነት በመንደሩ ያሉ እናቶች በሙሉ በአንቺ ቀንተዋል። እና ይህን ሁሉ አመት ትዳር አልመሰረትሽም? አይ አልመሰረትኩም፣ ግን ያ አያሳስበኝም። አሁን ቻለው ብየዋለሁ ራሴ። አሄ ይኸው ጉድ ሰራሽኝ። አሁን ምን ነው? እዚህ የመጣሁት ላጽናናሽ ነበር፣ ግን አንቺ በተቃራኒው እኔን እያጽናናሽኝ ነው። አንቺ ውድ ጓደኛዬ እኮ ነሽ፣ በአጽናናሽ ምን አለበት? አውቃለሁ። አንቺና ሩት ከቀን ወደ ቀን ብርታታችሁን ሳይ ያሳስበኛል። ግን ለምን ይሄን ቤት አትሸጩ? ጥሩ ዋጋ ያወጣልሻል። በእርግጥ አስቤበታለሁ፣ ግን እግዚአብሔር ጠብቂ ያለኝ ይመስለኛል። አውቃለሁ። ከፈለግሽ እኮ ለእነንትና መሸጥ ትቻያለሽ። ኑሐሚን! አቤት። አቤትሽ ነሽ እንዴ? ሰላም ለዚህ ቤት ይሁን። ስምኦን ነኝ። ጌታዬ ቦዔዝ ስጦታ ልኮኝ ነበር። ይህ ቦዔዝ እንዴት አይነት ጥሩ ሰው ነው! ና ግባ፣ አብረን ማዕድ ተቋደስ። አትቆይም እንዴ? አይ አይ፣ ልጅ እግዚአብሔር ይባርክ። እናንተ ሰሞን እንዲሆነው ማየቱ እንዴት ደስ ይላል። ታውቂዋለሽ እንዴ? አዎ አዎ። እንዴት አይነት ጥሩ ሰው መሰለሽ! ግን ብዙ መከራ አይቷል። አሁን ግን እግዚአብሔር ባርኮታል። ወይ ውሃ ለካ የለኝም። ወደ ጉድጓድ ሄደን እንምጣ። አዎ እግር ማፍታታት ጥሩ ነው። ጤና ይስጥልኝ ሴቶች፣ ቆይሱ ላግዛችሁ። ስምኦን እናመሰግናለን። የመኸሩ በዓል ነገ ይከበራል አይደል? አዎ አውቃለሁ። ለመጀመሪያ ጊዜ ልሳተፍ ነው ደግሞ፣ ምክንያቱም አሁን የአጫጆች አለቃ ሆኛለሁ። ለዛ ስለ በቃህ በእውነት ለአንተ እኔ ደስ ብሎኛል። አመሰግናለሁ። ታንያ አብራ ወደ በዓሉ ብትሄድ ደስ ይላል። በጣም ደስ ይለኛል። በቃ ቤት እንጠብቃለን። አንድ ሺህ ጊዜ ምስጋና ይላንቺ ድረስ አሁን ላረግሽልኝ ውለታ። እሱን የመሰለ ሰው እኔን ይወደኛል ብዬ አልገምትም ነበር። እግዚአብሔር እኮ ታምሩን ባላሰብነውና ባልጠበቅነው ጊዜ ነው የሚያሳየን። እንደዚህ ነው የእግዚአብሔር ስራ። እኔ ነኝ ወይ አንቺ ስንሰራ ይዋል ነው ትንፋሽሽ ስርቅ ስርቅ የሚለው? ምን ነው ምን ሰርተሽ ነው የጠበቅሽኝ? ላይ ቁጭ በይ እስቲ እስቲ እናውጋ። የሆነ ነገር ጌታዬ በልቤ አኖረ። ጊዜውም ደርሷል መሰለኝ። ጊዜው ደርሷል? ኦ እማዬ፣ እባክሽን ልሞት ነው እንዳትይ። አረ አይደለም፣ ግን እንደ ዛሬ ደስ ብሎኝ አያውቅም።
አንቺም ታዲያ የራስሽን ቤት መስራት አለብሽ። ኦ ማዬ፣ እኔማ አንቺን ትቼ የትም ንቅንቅ አልልም። ስሚኝ፣ ዛሬ ማታ የመኸሩ በዓል ይከበራል። አንቺም በዛ መገኘት አለብሽ። ታውቅ የለም እንዴ? እኔ እኮ አንቺ ቃራሚ ብቻ አይደለሽም፣ ለእኔ ንግስቴ ነሽ። ማንን ማግባት እንዳለብሽ እግዚአብሔር አሳይቶኛል። እኔ ከመዋ ምድር ነው የመጣሁት። ማን ዞር ብሎ ያየኛል ብለሽ ነው? አይኑን የጣለብሽ ሰው አለ። ማን? ቦኤዝ። ቦኤዝ? ማይ አዎ፣ በእርግጥ ለእኔ ደግ ነው፣ ግን እኔ ለእሱ አልመጥ ነው። በዚህ ላይ እሱ ለእኔ ፍላጎት ያለው አይመስለኝም። ኦ ሩት፣ ቦኤዝ አንቺን የመሰለ ሰው ነው ይህን ያህል ጊዜ ሲጠብቅ የነበረው። አንቺም እሱን የመሰለ ሰው ነበር ስታልሚ የነበረው። ይንከባከብሻል፣ ጥላ ከለላሽም ይሆናል። ስለዚህ ለእሱ ያለሽን ስሜት ሳትደብቂ ግለጭለት። ዛሬ ማታ የመኸሩ በዓል ይከበራል። ስለዚህ እሱም ስራ ይበዛበታል። ግድ የለሽም፣ እርግጠኛ ነኝ ካየሽ ችላ አይልሽም። ይኸውልሽ፣ እዚህ ከመጣው ጀምሮ የለበስኩት ይህን ቀሚስ ብቻ ነው። ምናልባትም ቢያየኝ እንኳን የሚታየው መቆሸሸኝ ነው። ነይ ቆይ፣ የሆነ ነገር ላሳይሽ። ኦ ማዬ፣ እንዴት ቆንጆ ነው! ኧረ ግድ የለም ይቅርብኝ። ይህ ለአንቺ ማድረግ አለብኝ ሩት። ለእኔ ደግና ሮሮ ሆነሽ ስትገደጂ አብረሽን ቆይተሻል። ያለሽን ቁንጅና የሚያደምቅ ቀሚስ ይገባሻል። በእውነት በጣም ቆንጆ ቀሚስ ነው። ምናልባት ቦይዝ ሊያየኝ ይችል ይሆናል በዚህ ልብስ። ልክ ነሽ። ግድ የለሽም ለሱ። እሺ፣ ይኸውልሽ ዛሬ ወደ በዓሉ ስትሄጂ ሰለሽ ወደ እሱ አትቅረቢ። ዝም ብለሽ ቆይተሽ እሱ በልቶና ጠጥቶ እስኪጠግብ ታደቢያለሽ። ከዛ ወደ ማረፊያው ተከትለሽ ትሄጃለሽ። እንቅልፍ እስኪወስደው ድረስ ጠብቀሽ ከግርጌው ገለጥ አርገሽ አብረሽ ትተኛለሽ። እማዬ፣ አንቺ የምትይኝን እቀበላለሁ፣ ግን ይህን ማድረግ አይቻለኝም። ሩት፣ ይህ እኮ በእኛ በዓል ነው። ቦኤዝ ምልክቱ ይገባውና ይረዳል። መስማማት አለመስማማቱን ወዲያው ይገልጽልሻል። ምናልባት ጥሩ ሰው ባይሆንና ሊዳፈረኝ ቢሞክርስ? ቦኤዝ በእውነት የእግዚአብሔር ሰው ከሆነ ሁሉም ነገር በሕጉ መሰረት ይፈጽማል። ይህ ነገር እንኳን አላማረኝም። ግድ የለሽም። እግዚአብሔር በዚህ ዓለም ባሉ በማይመስሉ ነገሮች ነው ስንቱን ብሎች መጠመጃቸውን ያበጀው። እሺ፣ እንዳልሽኝ አደርጋለሁ። ጥሩ። አሁን ብዙ ጊዜ የለንም። አንቺን እናዘገጃች። ይሄ የመጨረሻ ይሆናል። ኧረ ተው፣ ገና ብዙ ይቀራል። አንተስ ዘና እያልክ ነው? ሰው እያየህ ነው። ሴዛ እንዴኮ ሴቶች ከሌለ ለአንተ አይን የላቸውም ብሎ ነበር። ሴዛልክ ለሱስ ቢሆን ይሄ አባባል ምን ጠቀመው ብለህ? ልክ ነው እሱማ። አንተ ጥሩ ሰው ነህ፣ ጠንካራ፣ ደፋ። ሴቶች ከዚህ በላይ ምን ይፈልጋሉ ብለህ ታስባለህ? ከምርህ ነው? አዎ፣ በራስ መተማመን ብቻ ይኑረህ።
ምንም የምታጣው ነገር እኮ አይደለም። እንዴ ካለች ሮጠ መደበቀህ ማፈላለክ ብቻ እንጂ አስማለክ። ማን ነው እሱ? ማን ነው? ሩት ነኝ። ሩት? ምን ነው እዚህ ምን ትሰሪያለሽ? አንተ ዘመድም አይደል? በዚህ ምሽት ተጠግቼ የተኛሁት አንድ ወቅት እንዲህ ብለኸኝ ነበር፣ እግዚአብሔር አምላክ ጥላ ከለላሽ እንዲስጥሽ ብለኸኝ ነበርና ካንተ እሱን እሻለሁ። እግዚአብሔር ይመስገን። ናኦሚ ናት አይደል እንዲህ እንድታረጊ የመከረችሽ? በእውነት እምነትሽ የጸና ሴት ነሽ። ለምን እኔን እንደው ካላጣሽ ወንድ እኔን መረጥሽ? ለምን እኔን? ቸርነትህና ሩርነት ከማቆ በላይ ስለሆነብኝ፣ ቸርነትን ስላልነፈከኝ፣ ቸርነትን ባጣው ጊዜ እንኳን እኔም ሌላ ያሰኘኝ፣ ቤተሰባችንንም ልትታደግ የምትችል አንተ ብቻ ስለሆነ ያኔ የመጀመሪያ ቀን እርሻ ቦታ ያየሁሽ ዕለት ልዩ ሰው መሆንሽን የተረዳሁት ያኔ ነው። ጸልይ እግዚአብሔር ፍቃዱ ከሆነ ፍቅርሽን እንድትገልጭልኝ እንዲረዳኝ። እናም ይኸው ጸሎት ሰመረ።
ግን እኔና አንቺ ዝምድና የለን። በዚህ ላይ ደግሞ አንድ ጠርጠበኛ ይስማል። እኔን ለማጥፋት የማይቆፍረው ድንጋይ የለም። በተለይ ደግሞ ከአንቺ ጋር በተገናኘ ማን ነው እሱ አንተን የሚጠላ? ና የአቢሜሌክ ወንድ። ግን ይሄ የኔ ችግር ነው፣ አንቺን አይመለከትሽ። እኔው ጨርሰዋለሁ። እኔው ራሴ የምወጣው ችግር ነው፣ እናም እወጣዋለሁ። ስለዚህ በእኔ እምነት ይኖርሽ። እኔ ጨርሰዋለሁ ጨርሰዋለሁ። አንቺ አሁን ተኝ እዚህ ጋ እዚህ ጋ አርፍተኝ። ሁሉንም ጨርሰዋለሁ። ሩት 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 ትንሽ ትንሽ ሩት። ፀሐይ ከመውጣቷ በፊት ከዚህ ሂጂ። ሰዎች መጥፎ ነገር ያስባሉ ስለ እኔ። ካገኘሁ ጀምሮ ከራሴ የበለጠ ለእኔ ታስብልኛለህ። አዎ፣ ማንም ሴት ብትሆን በቸርነት ነው ልትታይ የሚገባው። ኬትም ትምጣ ምንም ትሁን፣ እኔ ከአንቺ ጋር መሆን ፍላጎቴ ነው። ግን ሁሉንም ነገር የሚሆነው በሕጉ መሰረት ነው። ልነካሽ አልደፍርም፣ ሕጉ እስከሚፈቅድልኝ ጊዜ ድረስ። ግድ ለምመኝ፣ ሁሉንም ነገር አሳካዋለሁ። አሁን ሄደሽ ከእናትሽ ጋር ቆይ ይህን ይዘሽ ሂጂ። ለእናትሽ ይህን ስጫት። አመሰግናለሁ ብሎሻል። ይገባታል ምን ለማለት እንዳሰብኩ። በሚቀጥለው ቀን ቦኤዝ ሳይበላና ሳይጠጣ ለእግዚአብሔር አንድና ብቸኛ እውነተኛ ፍቅሩን የሚያገኝበትን መንገድ እንዲያበጅለት ጸለየ። ልክ ከእንቅልፉ ሲነቃ ማን ነው እሱ ብሎ ጠየቀና እና ማይ እንዴት አይነት ክብሩን የጠበቀ ሰው መሰለሽ። እናም አንቺም መንገዱን ስለጠቆምሽኝ አመሰግናለሁ። ግን አንድ ችግር አለ። የወይ ዘመድ ምናምን ታውቂዋለሽ እንዴ? አዎ፣ እርሻውን ብሸጥለት እንደዚያ አይሆንም ነበር። ግን ልለማመጠው አልፈልግም። እናም እርግጠኛ ነኝ ቦዝ ልደግፎ ለአንቺ መስዋዕት ይከፍላል። እሱማ የሚሆነውን ሁሉ አድርጋለሁ ብሏል። እስከዛው እኛ መጠበቅ ነው። ቦዝ የሚያደርገውን እስከሚያደርግ እኛም የሚጠብቅብንን ነው። ምን ቀረና በእኛ በኩል መጸለይ ነው። ጌታ ሆይ ከልቤ አመሰግናለሁ ለይቅር ባይነትህ፣ ለጸጋህ፣ ሁለተኛ እድል ስለሰጠኝ። በእኔ ላይ እንድታስወራብኝ ይፈልጋለሁ። ምን?
ወደ ናብ ሄደ ማበዴና በዛይ ሴት ፍቅር ተለክፈ የምርቴን ግማሽ ልሰጣት እንዳሰብኩኝ ትነግራለህ። ከንኩ ጌታ ይሄኮ ያጠፋል ማለት ናም ለሷ በማድላት ብሎ በስፊት ያስገድላል። አውቃለሁ ግን ምን ይደረጋል? ለፍቅር ሲባል የሚከፈል መስዋዕትነት ነው። ደህና በዚህ ካመንክበት እኔም አምንበታለሁ። ናብ አረብዊዝ አብዱል በዛች ሙአብ ሴት ማለቴ ግማሽ ሰብሉ ሊያከፍላት አስባል። አውቀው ነበር ይሄ የረሃብ ልጅ አው ማንነቱ ፍንትዋል። ግን ይሄንን ብጠይቅ ተመሰክራለህ? አው ተመሰክራለሁ። ቤንጃሚን በእውነት ብለህ ሰው ነህ፣ ለዚህ ትሸለማለህ። ተመሰክራለሁ ጌታዬ። አሁን ሽማግሌዎቹን ወደ አደባባይ ጠራል። ከዛም ያንን ቦይስ ምን እንደነካው ያውቃሉ። እውነት ነው እንዴ? ይህ ሰውዬ ምስክር ነው። ትመሰክራለህ? አዎ ምዬ መሰክራለሁ። ናብ በእውነት ለህዝቦች ታማኝነትህን አስመስክረሃል። ቦዔዝ መጣህ? መኸሩን በተመለከተ አንተ ልታደርግ ያሰብከው ነገር አሳስቦን በዚህ እየተሰበሰብን ነው። እኔ ምንም የምደብቀው ነገር የለም። መቼም ያሰብከውን እንደማትደብቅ እርግጠኛ ነኝ። የመማክርት አባላት፣ የእስራኤል ህዝቦች፣ ይህ ሰው ካዲ ነው። የመህሩን ግማሽ ለሞሃቧ ሴት ሊሰጥ አስቧል። ስለዚህ ይህ ሰው የእኛ ሰው አይደለም። እኔ እንደዚህ አይነት ድርጊት በፍጹም ያለኝን ለመጤ ባካፍል በድንጋይ ተደብድቤ ለሞት ፈቃደኛ ነኝ። ይሄ እውነት ነው ቦይዝ? እንደዚህ ልታደርግ አስበሃል እንዴ? ናብ ያለው ልክ ነው። በእርግጥ እቺ ባሏ የሞተባትን ሴት ለመርዳት አቅጃለሁ። ግን ያንን ለማድረግ ያሰብኩት የአቢሜሌክን መሬት በመግዛትና ዝምድና ፈጥሬ የአቢሜሌክን ቤተሰብ ከድህነት ለመታደግ ነው። እሱም ማድረግ የምችለው እኔው ነኝ። እኔ ነኝ የቅርብ ዘመን። የአቢሜሌክ መሬትና ሚስት ለእኔ ነው የሚገቡት። ናብ፣ ህጉን በደንብ ያነበብከው አይመስለኝም። አረ በፍጹም አረ በፍጹም እንደዛ ያልኩ አይደለም። እና ታዲያ ናብ፣ አሁንም የአቢሜሌክ መሬትና ሩትን ትመኛለህ? እኔማ የሞሃብን ሴት ለማግባት አልመኝም። እሱ ራሱ ወደዚያ ያግባት። እንግዲህ በሀገራችን ባህልና ወግ እናም ህግ መሰረት ጫማህን አውልቀህ ለቦይስ ስጠው። ምክር ቤቱም በሰጠኝና ከእግዚአብሔርም በተሰጠኝ ፍቃድ መሰረት ቦኤዝን የአቢሜሌክ የቅርብ ዝምድና የሀብትና የንብረት ሁሉ ባለቤት ብየዋለሁ። እሺ እሱስ ይሁን። ለእሷ ግማሽ ምርቴን አካፍላለሁ አላልክም? እሱን የነገረህ እውነት ነው። በእርግጥ ግማሽ ሀብቴን ልሰጣት አስቤያለሁ። አያችሁ፣ ግን ከእግዚአብሔር ህዝቦች ሀብት ግማሹን አላሉ፣ የኔን ግማሽ ሀብት እንጂ። ምክንያቱም ላገባት ስላሰብኩ።
ከዚህ በኋላ ሩትና ቦኤዝ ተጋቡ። ለሩትና ለኑአሚንም አዲስ ተስፋ ፈነጠቀላቸው። እግዚአብሔርም ተባረኩ። እምነታቸውም በእግዚአብሔር አጸኑ። ስለባረካቸው ልክ እንደሰማው ነው የሩት ከመጣው። አረ ሩት አንድ ነገር ሆናብኛለች። የምትበላው ሁሉ አረጋያራት። ወይስ አንዴ ወጣ በልስኪ። ምን ላምጣ? ምንም ብቻ ጸልይ። ጸልይ ትለኛለች እንዴ? ይህን ሁሉ አመት ያልከኝ ሁሉ አድርጌያለሁ። እወዳታለሁ። ይህ መሆን የለበትም። ጌታ ሆይ ምን ልሁን? ለምንድን ነው የምትስቁት? ምን? ልጅ እናትና አባቴ ኦቬድ ብለው ስም አወጡልኝ። ትርጉሙም አገልጋይ ማለት ነው። የኑአሚን ሕይወት እንደገና ተስፋው ለመለመ። በዚህም በአዲሱ ልጅ አመሰግንሃለሁ። አብረኝ እንደሆንኩ እንዳልተውከኝም አውቃለሁ። አብረኝ እንደሆንኩ ሁሌም አውቃለሁ። ልጄን ስለሰጠኝ ጌታ ሆይ ምስጋናዬ ይድረስ። የሱም የልጅ ልጆች እስራኤልን ይባርኳ ዘንድ ባርካቸው። የቅምቅም አያትህን ኑአሚንን ሁሌም ማስታወሳት። በዚያ በአስቸጋሪ ችግር ወቅት እግዚአብሔርን ባይተማመኑ ኖሮ ዛሬ እኔና አንተ ምንስ ተቀምጠን አናወራም ነበር። በጥንት አባቶቻችንንና እናቶቻችንን እግዚአብሔር በረከት ሰጥቷቸዋል። ግን እኔን እንደዛ ይባርከኛል ማለት ይቻላል? አንድ ሰው መጥቶ ንጉሥ ትሆናለህ ስላለኝ ብቻ መሆን አልችልም። በዘይትም ስለቀባኝ ንጉሥ ሆናለሁ ማለት አይደለም። ከአንበሳና ከድብ ጋር ታግለህ አላሸነፍክም። በጎችህን ሊበሉ ሲመጡ በጎችህን እንድታድን ካረዳ ንጉሥ እንድትሆን ብልሃቱና ጥንካሬውን አይነፍግም። አባት ወደ ቤት ና እያለ ነው። ለወንድሞች ምግብ ውሰድላቸው ተብለሃል። ጌታ የሚልህን የሚያዝህን ፈጽም። አመሰግናለሁ። ዳዊት፣ ይህንን ረሳህ?